እንደታምሽታችኋል የተወዳችሁ ተመልካቾቻችን የኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ ከምሽቱ 1 ሰዓት ሆኗል የለተረቡ የኢቲቪ ዜና 57 ጀምሯል አብራችሁን ቆዩ ግብዣችን ነው ሮዛ መኮንን ዜናዎቹን የመረው አብራችሁ ቆያለሁ በቢዝነስ መረጃችን ሁናቸው ታዬ በስፖርት መረጃችን አረጋ ከፈለው ከእናንተ ጋር አብረን እንዘልቃለን አበይት ጉዳዮቹን ላስቀድም ሌብነት ለመንግስት ፈተና የሆነ መምጣቱን ጠቅላይ ሚኒስትር አብይ አህመድ ተናገሩ። በሌብነት ላይ ተጨባጭ እርምጃ ለመውሰድ የሚያስችል ጥናት እየተደረገ መሆኑንም ገልጸዋል። የዓለም የምግብ ድርጅት አሁንም ለትግራይ ክልል እርዳታ እያቀረበ መሆኑን አስታወቀ። በቢዝነስ ዘገባችን ደግሞ የኢትዮጵያ ኢንቨስትመንት ኮሚሽን እና የኢትዮጵያ ሲቪል አቪዬሽን በዘርፉ ያለውን ኢንቨስትመንት ለማሳደግ በጋራ እንደሚሰሩ ይህንና ሌሎች የቢዝነስ ዘገባዎችን ይዤ ሁናቸው ታዬ ካፍታ ቆይታ በኋላ የምንመለስ ይሆናል። በስምንተኛው ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ሀዲያ ሆሳዕና ከሐዋሳ ያደረጉ ጨዋታ ሁለት አቻ በሆነ ውጤት ተጠናቀቀ። ካፍታ ቆይታ በኋላ ስንመለስ እና ሌሎች ስፖርት ዜናዎችን አረጋ ከፈለ ይዤላችሁ ቀርባለሁ። ኢቲቪ ዜና 57 አጫጭር ጉዳዮችን ያስቀድማል። የቤንሻንጉል ጉሙዝ ክልል ምክር ቤት ሰባተኛ አስቸኳይ ጉባኤውን ማካሄድ ጀመረ። የቤንሻንጉል ጉሙዝ ክልል ምክር ቤት አምስተኛ ዓመት ስምንተኛ የስራ ዘመን ሰባተኛ አስቸኳይ ጉባኤውን እያካሄደ ይገኛል። ምክር ቤቱ በአስቸኳይ ጉባኤው የተሻሻለውን የምክር ቤት ተወካዮች ብዛት ለመወሰን የወጣውን አዋጅ ጨምሮ በተለያዩ አጀንዳዎች ላይ ተወያይቶ ውሳኔ ያሳልፋል ተብሎ እንደሚጠበቅ የክልሉ ኮሚኒኬሽን ጉዳዮች ጽህፈት ቤት ያገኘነው መረጃ ያመላክታል። የአዲስ አበባ ከተማ አስተዳደር በተያዘው ዓመት በሚያከናውነው የበጋ የበጎ ፍቃድ ስራ 400 ሺህ የሚጠጋ የህብረተሰብ ክፍልን ተጠቃሚ ለማድረግ እንደሚሰራ ገለጸ። በጎ ፍቃደኝነት ለማህበራዊ መስተጋብር በሚል መሪ ሀሳብ በነገው ዕለት ይፋ የሚሆንና እስከ ግንቦት 30 2015 ዓ.ም ድረስ የሚቆይ መርሃ ግብር እንደሚካሄድ በአዲስ አበባ ከተማ አስተዳደር የህብረተሰብ ተሳትፎና የበጎ ፍቃድ ማስተባበሪያ ኮሚሽን ኮሚሽነር ዶክተር ጀማሉ ጀንበር በሰጡት መግለጫ ጠቁመዋል። በበጎ ፍቃድ መርሃ ግብሩም የአቅመ ደካሞችና አረጋውያን ቤት ማደስ፣ የማዕድ ማጋራት፣ የደም ልገሳ፣ የአረንጓዴ ልማት፣ አካባቢ ጥበቃና ሌሎችም ስራዎች እንደሚከናወኑ አብራርተዋል። በበጎ ፍቃድ ወጣቶችን በማሳተፍ 2 ቢሊዮን ብር ወጪ ለማዳን ጥረት ይደረጋልም ብለዋል። ሪፖርተራችን ይድነቃቸው ሰማው እንደዘገበው በ2014 ዓ.ም በተከናወነው የበጎ ፍቃድ ስራ ህብረተሰቡ ላደረገው ንቁ ተሳትፎ በማመስገን በቀጣይም ተጠናክሮ እንዲቀጥል ተጠይቋል። የዓለም የምግብ ድርጅት አሁንም ለትግራይ ክልል እርዳታ ያቀረበ መሆኑን አስታወቀ። የእርዳታ ምግብ የጫኑ የድርጅቱ ተሽከርካሪዎች በጎንደር አድርገው ወደ ትግራይ ክልል እየገቡ መሆኑን የተገለጸው የዓለም የምግብ ድርጅት የእርዳታ ምግብ በቀጣይ ቀናት በተለያዩ ከተሞች ላሉ የማህበረሰብ ክፍሎች እንደሚከፋፈል ተገልጿል። ድርጅቱ በቀጣይ በተለያዩ አቅጣጫዎች አልሚ ምግቦችንና የህክምና ቁሳቁሶችን ወደ ትግራይ እንደሚያስገባ ከድርጅቱ የኢትዮጵያ ቅርንጫፍ ትዊተር ገጽ ያገኘነው መረጃ ያመለክታል። ወደ ውጭ አጫጭር ዘገባችን አመራን። ከዓለም ህዝብ ቁጥር መጨመር ጋር ተያይዘው የሚመጡ ችግሮችን ለመከላከል የፖሊሲ ማሻሻያዎችን ማድረግ እንደሚገባ ባለሙያዎች ተናገሩ። ባለሙያዎቹ አስተያየቱን የሰጡት የዓለም ህዝብ ቁጥር 8 ቢሊዮን መድረሱን የተባበሩት መንግስታት ድርጅት ይፋ ማድረጉን ተከትሎ ነው። ባለሙያዎቹ እንዳሉት የህዝብ ቁጥር ቢጨምርም የጭማሪ ምጣኔው ግን ቀንሷል ብለዋል። በሌላ በኩል ከሳራ በታች ያሉ የአፍሪካ ሀገራት ፈጣን የህዝብ ቁጥር እድገት አሳይተዋል ነው የተባለው። ከህዝብ ቁጥር ጋር የሚጣጣም የኢኮኖሚና ማህበራዊ እድገት ለማምጣት የፖሊሲ ማሻሻያዎቹ እንደሚያስፈልጉ ባለሙያዎቹ ተናግረዋል ሲል የዘገበው ዊዮን ኒውስ ነው። ኢቲቪ ዜና 57 ላይ ናችሁ፣ አብራችሁን ሁኑ። የጉሊት ንግዴን አሻሽዬ ህይወቴን ለመቀየር ከማልበደር ነዳጅ ለመቅዳት ብር ጎደለ፣ ምን ተሻለ? አነሰ በዛ ሳልል ከደሞዜ ቆጥቤ ትምህርቴን እንዴት ላሻሽል? ችግርን አቅልሎ ህይወት የሚቀይር አዲስ የዲጂታል ፋይናንስ አገልግሎት በቴሌብር። ቴሌብር መላ የገንዘብ ክፍተትን በክብር የሚሞላ ያለምንም መያዣ የሚያበድር አስተማማኝ መላ።
በተለይ ብር እንደኪሴ ግብይት ላይ እንዳሉ በቂ ገንዘብ ካለ ያዙ ምንም ሳይጨነቁ የሚፈልጉትን ያዛሉ የጎደለውን ብር በተለይ ብር እንደኪሴ ይከፍላሉ ቴሌ ብር ሳንዱቅ ጠብታው ሀበርሜል ይሞላል በቴሌ ብር ሳንዱቅ በወለድና ያልወለድ ከአንድ ብር ጀምሮ በየለቱ መቆጠብ ይቻላል ቴሌ ብር መላ ክፍተት የሚሞላ ቴሌ ብር እንደኪሴ የግብይት ዋሴ ቴሌብር ሳንዱቅ ውጥን የሚያደምቅ ፋይናንስ አገልግሎት ለሁሉም ኢትዮ ቴሌኮም አንቺኮ ድንቅ ነሽ ሀገር የምትመሪ ትውልድ የምትፈጥሪ ነገን የምትሰሪ ታታሪ አንቺኮ ድንቅ ነሽ ብዙ ይገባሻል ነገን ከነውበቱ ከነድምቀቱ ታዩ ዘንድ ደፋ ቀና ማለትሽ ሳካ ህልምሽም ይሰምር ዘንድ ብልሃት ሞልቶሻል ይኸውልሽ ለመለኛነትሽ ለድንቅነትሽ መሻገሪያ እለት ወደ ወር ወርን ወደ ዓመት በስኬት የሚያሻግር ድንቅ መላ ድንቅ ነሽ የሴቶች ቁጠባ በላይ ልዩ ወለድ የምታገኝበት ስለሚገባሽ ከአዲስ ኢንተርናሽናል ባንክ በዝርዝር ወደምንመለከታቸው ጉዳዮች ተሻግረናል። ሊብነት ለመንግስት ፈተና የሆነ መምጣቱን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ መንግስት ቀይ መስመር ብሎ ያሰመረውን ሊብነት ሌቦች ቀይ ምንጣፍ እያደረጉት ነው ብለዋል። በሊብነት ላይ ተጨባጭ እርምጃ ለመውሰድ የሚያስችል ጥናት እየተደረገ መሆኑንም ገልጸዋል። ምስክር ስናፍቅ ዜጎች መብታቸው ሆነውና አገልግሎት በእጅ መንሻ ካልሆነ በስተቀር የማያገኙበት የፈረጠሙ የሌብነት ሰንሰለቶች እየተፈጠሩ መምጣታቸውንም ያገልግሎት ፈላጊ ህብረተሰብ በየጊዜው ከመያሰመው ቅሬታ መገንዘብ ይቻላል። በህዝብ ተወካዮች ምክር ቤት አባላት በቀረበላቸው ጥያቄ ላይ ምላሽና ማብራሪያ የሰጡት ጠቅላይ ሚኒስትር አብይ ኢትዮጵያ የገጠማትን ፈተና እንደ መልካም እድል የቆጠሩ ሌቦች ተፈጥሯል ነው ያሉት። የገጠመን ሀገራዊን ችግር እንደ እድል የወሰዱ ሰዎች ቀይ መስመር ያልነው ሌብነት ቀይ ምንጣፍ አርገውታል። ቀይ ምንጣፍ አርገው በነጻነት ሚንሸራሸሩበት ሰዎች የተፈጠሩ ሄደዋል። አዲስ አበባ ውስጥ ኢትዮጵያ ውስጥ ፋይል በግሩ አይሄድም የሚለው ቋንቋ ኮመን ቋንቋ ነው። ፋይል በእጅ ብቻ ነው የሚሄደው በግሩ አይሄድም። ሌብነት ለመምዱ ብቻ ሳይሆን እንደ መብት መወሰዱ አደገኛ ነገር ነው። የሀካይድ የኢትዮጵያን ምጣኔ ሀብት ከማዳከሙም በላይ በሌብነት የሚመነጨው ገንዘብ ህገ ወጥነት እንዲስፋፋም በር እየከፈተ ስለመሆኑም አንስተዋል። ሌብነት የኢኮኖሚ ነቀዝ ነው፣ የእድገት ነቀርሳ ነው። ሌብነት ባለበት ማደግም መኖርም ያስቸጋይ ነገር። ምክንያቱም ሌቦች መስረቃቸው ብቻ አይደለም፣ ከሰረቁ በኋላ ገንዘቡ ባንክ አይሄድም። ቢኮዝ ባንክ ሄድ ይታወቃል፣ ይቀመጣል። ከሰረቁ በኋላ በትክክለኛ ሆቴል ሄደው በትክክለኛ ዋጋ በትክክለኛ ክፍያ መብላት መጠጣት መልበስ ይቸገራሉ። ሁሉ ነገር ድብብቆች ስለሆነ ድብብቆች ደግሞ ወደ ኢሌጋል ቢዝነስ ለሚወስደው አንዴ ተገሰረቀ ገንዘብ ወደ ህጋዊ ለመምጣት ይቸገራል። ለዚህ ነው አዲስ አበባ ውስጥ በቁጥራቸው ከፍ ያሉ ፎቆች ባለቤት አልባ ይሆን ፎቁ አለ ባለቤቱ አይታወቀው። ሳይሰሩ የሚበሉ ነበር ድሮ፣ አሁን ሳይሰሩ የሚበሉ አይደለም፣ የሚሰራ የሚበሉ የሚሰራውን ሰው መርጠው ይበላሉ። ሰው እንዳይሰራ እነሱ ተቀምጠው መጠቀማቸው ብቻ ሳይሆን እየሰራ የሚንቀሳቀስን ሰው በተለያየ መንገድ ጠላልፈው ይጥራሉ፣ ስራ ይበላሉ፣ ሰራተኛ ይበላሉ። በሁሉም መስኮች የሚታየው የጉቦና የሌብነት ተግባር እየሰፋ ሄዶም የህዝብና የመንግስት ሀብት የሆነው መሬት በህገ ወጥ ደላሎች እንዲወሰድም አድርጓል ነው ያሉት ጠቅላይ ሚኒስትር አብይ። ኢትዮጵያ ውስጥ መሬት የመንግስትም አይደለም የህዝብም አይደለም የደላሎችና የሌቦች ወኞች ነው። መንግስትም ማያዝበትም ህዝብም ማያዝበትም። ይሄ ስርነቀል ማስተካከያ ይፈልግ። ህገ መንግስቱ የህዝብና የመንግስት ነው የሚለው የደላሎች አይልም፣ ግን ደላሎች ወስደውታል። ይሄ ማስተካከል የሚቻለው ኢንክሉሲቭ ናሽናል ዲያሎግ ያለው በትክክል መነጋገር ሲችል ህገ መንግስታዊ ጉዳይ ስለሆነ። እንደ ሀገር ያለውን ፈተና ለመሻገር ስራዎች እየተሰሩ መሆኑን የጠቆሙት ጠቅላይ ሚኒስትሩ ኢትዮጵያውያን ይህንን ልምምድ ለማስቀረት በጋራ መቆም አለባቸውም ብለዋል። በስራ አስፈጻሚ ተወያይተንበታል፣ በካቢኔ ተወያይተንበታል። ምናልባት በሁለት ቀን ሶስት ቀን ውስጥ ለህዝብ ይፋ እናደርጋለን።
ሀገራዊ ኮሚቴ አቋቁመን ጥናት እያጠና እንገኛለን። የተከበረው ምክር ቤት መላው የኢትዮጵያ ህዝብ ለዚህ ፐርፐስ ብቻ የተዘጋጁ ስልኮች አሉ፣ ቢሮዎች አሉ። መረጃ ሰነድ በማቀበል ቢያንስ ባናጠፋ እንኳን ለብነትን አንገት እንድናስደፋ በጋራ እንስራ። የህዝብ ተወካዮች ምክር ቤትም ያስፈጻሚ አካላትን ጨምሮ በሌሎች ተቋማት ላይ የሚያደርገውን የቁጥጥር ስራ አጠናክሮ መቀጠል እንዳለበት ተገልጿል። በፍትህ ስርዓቱ ላይ የሚስተዋሉ ችግሮች አሳሳቢ ሆነው መቀጠላቸውንና ጠንካራ ሪፎርም የሚያስፈልጋቸው መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ተቋማቱን ለማሻሻል ጊዜው አሁን ነው ያሉት ጠቅላይ ሚኒስትሩ በተለይም የፓርላማው ልዩ ተሳትፎን እንደሚሻ ጠቁመዋል። አሸናፊ እንዳለ ከህወሓት ጋር ያለውን የሰላም ስምምነትና የፌዴራል መንግስት ያደረገው የሰላም ስምምነት ለሁላችን ደስ የሚል ነው። ይሄ ወደ መሬት ወርዶ ተግባራዊ ሆኖ ማየት እንፈልጋለን። ይሄንን እንጂ ጥሩ ነው። እንግዲህ በተለያየ አቅጣጫ የኑሮን ውድነት፣ የሰላም አቅጣጫ፣ የሀገራችን ወቅታዊ ሁኔታ ያለውን ነገር በሰፊው እንግዲህ የተጠየቀና ምላሽ የተሰጠበት ስብሰባ ነበረ። ሁሉም ደስ የሚል ነው እንግዲህ የነበረው። በሀገሪቱ ሰላም ማምጣት፣ ሰላሙ ደግሞ ዘላቂ የሚሆን ሰላም፣ ይህ የጊዜያዊ ሰላም ሳይሆን በትክክል ፐርማነንት ሆኖ መስራት የሚችል ሰላም በህዝብ መካከል፣ በመንግስታት፣ በጎረቤት፣ እነዚህ ነገሮች በደንብ ከተሰራባቸው ሀገሪቱ ድል አላት፣ የማደግ ድል አላት ብዬ አምናለሁ። ብዙ ፈተናዎች የገጠሙት ሁኔታ ነው የምናየው ነበረ። በዛ ላይ አንዱ ሲከፈት፣ አንዱ ሲከዳ፣ አንዱ እንትን ሲል ብዙ ውጣ ውረዶች ነበሩ። ከዚህ በኋላ ግን ጥሩ ነገር እናገኛለን ህዝቡ ብዬ ገምታለሁ። እና የተነሱ ሀሳቦች በጣም ደስ የሚሉ ናቸው። በእኔ በኩል በጣም አርክቶኛል። ያለ ብዙ እድገቶች እየታዩ ናቸው። በጎን ለጎን ጦርነቱም እየተካሄደ በነበረበት ጊዜ ጎን ለጎን ደግሞ ልማቱም እንደኔ በጣም ትልቅ እድገት እያሳየን ያለ። በዚህ በወለጋ በኦሮሚያ ክልል ያለውም ሰላም ሆኖ ማየት ነው የምንፈልገው፣ ከዛ ውጭ አይደለም። እና ሀገራችን ሰላም ከሆነች ኑሯችንም ጥሩ ይሆናል። ህዝቡም እንደ ልብ ከቦታ ቦታ ተንቀሳቅሶ ሰርቶ የመብላት መብት አለው። እነህንን ነው እኛ አሁን ፍላጎታችን። እናንተ ባለፈው አመት ትምህርታችን ያን ያህል መረጋጋት አይታይም ነበረ። ትንሽ ያው ወቅታዊ ጉዳይም ስለነበረ ያሰጋ ነበረ። የተኩስ ድምጾችንም አንዳንድ ጊዜ የምንሰማበት አጋጣሚ በጣም ሰፊ ነበረ። እነዛ ነገሮች አሁን መቅረት ተማሪዎቹን በትምህርታቸውም ውጤታማ ያደርጋል። ሁለተኛም ደግሞ የተረጋጋ የትምህርት ስርዓት እንዲኖርልን ያደርገናል። ለእኛ በጣም ትልቅ የሆነና ስንመኘው የነበረውን ነገር ነው ይዞልን የመጣው። እንግዲህ ያው ይህ የሰላም ስምምነት በቃ ጠንካራ ሆኖ ቋሚ ሆኖ እንዲዘልቅልን ነው የምፈልገው። ምክንያቱም ይህ ለእኛ ትልቅ የሆነ ትርጉም ስላለው ትምህርታችንንም በስነ ስርዓት መከታተል ስለምንፈልግ ትልቅ የሆነ ጥቅም ይኖራል ብዬ ነው የማስበው። በጣም የጦርነት ድምጽ ይሰማ ነበር፣ መሳሪያ ምናምን ማለት ነው። እና ደግሞ መንገድ ላይ ሲንቀሳቀሱ ራሱ ወታደሮቹ ሲሸኙ ሲመጡ ምናምን በጣም በቃ የሚያስፈራ በጣም የሚያስፈራ ድባብ ነበረው። በጦርነት ውስጥ ነው ትምህርት መማር ምናምን፣ በተለይ በሰዎቻችን ላይ እዚህ ላይ ሰላም እንኳን ቢኖር እነሱ ሰላም እንዳለ አይተሰማቸውም። እና ያው የሰላም መሆኑ ቢያንስ በተለይ ከሁሉም በላይ እናቶች ትልቅ እፎይታ ይሰጣል። ሲቀጥል ለተማሪዎች እዚህ ላይ ፎከሳችን ሙሉ ለሙሉ ትምህርት ላይ እንዲሆን ያደርገናል ማለት ነው። ጦርነቱም በዚሁ በአካባቢያችን የነበረው ኦልሞስት አደርቀ ምናምን አካባቢ ማለት ነው። ከዛ አንጻር ድምጽ በሰማህ ቁጥር መረበሽ ነው የሆነ ነገር ስቲል የመኪና ጎማ እንኳን ግቢው ሲፈነዳ የሆነ ነገር መጣ ነው የምንለው። በቃ የምታስበው ነገር ሰላምህን አስጠብቀህ ጨርሰ ለመውጣት ነው እንጂ ትምህርትህን ምናምን የምትለው ነገር አይደለም። አሁን ላይ ግን ይመስገነው ድርድሩ ምናምን ተጀምሮ አሪፍ ነገር ላይ ነው ያለው። ከበፊት የተሻለ ውጤት እናመጣለን ብለን ተስፋ እናደርጋለን። ሁሉም በስጋት ነበር የነበረው። አሁን በቃ ሁሉም ደስተኛ ነው። ምንም ነገር ይመጣ ብለን አንሰጋም። በጣም አስቸጋሪ ነበር እውነት ለመናገር። ኖርማል እስኬጁሉን ራሱ ሳንጨርስ ነበር የወጣ ነው እና ያ ደግሞ ለእኛ በጣም ፈታኝ ነበረ። ሙሉ ለሙሉ መማር ባለብን ሁኔታ ሳንማር ሴሚስተሩን ሳንጨርስ ኖርማሊ እውቀት ሳንይዝ ነው የወጣ ነው። ስምምነቱ አስደስቶናል። በቀጣይ ለሚኖረን የትምህርት ቆይታችን እንዳንሰጋ በኖርማል ፍራቻን አስወግደን ኖርማል ትምህርታችንን እንድንቀጥል ያደርገናል። ቀጠናችን የተረጋጋ ነገር እንዳለ መማር ማስተማሩ ከበለፉት ዓመታት በተሻለ ሁኔታ ለማስኬድ
ዝግጅት እንደደረገ ለተማሪዎች ወላጆች መናገር ፈልጋለሁ ለተማሪዎችም እንዲሁ ግቢያችን ላይ ለተማሪዎች እና በቀጣይ ተማሪዎቻችን ሙሉ በሙሉ የመማር ማስተማር ላይ አተኩረው ለሀገር ለወገን የሚሆን ስራ ውጤት ይዘው እንደሚሄዱ ተስፋ አድርጋለሁ የተወደዳችሁ ተመልካቾቻችን ለተፈጠረው ስህተት ይቅርታ እንጠይቃለን። ቀደም ሲል የተከታተላችሁ ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ቀርበው በሰጡት ማብራሪያ ላይ የተለያዩ አካባቢዎች ነዋሪ የሆኑ ግለሰቦች የሰጧቸውን አስተያየቶችና ሀሳቦች ነበረ ወደ እናንተ ያደረስነው። አሁንም ኢቲቪ ዜና 57 ላይ ናችሁ። ቀደም ሲል ወደ እናንተ አድርሼ የነበረውን መግቢያ ላስታውሳችሁና ዜናውን እንድትከታተሉ ጋብዛለሁ። በፍትህ ስርዓቱ ላይ የሚስተዋሉ ችግሮች አሳሳቢ ሆነው መቀጠላቸውንና ጠንካራ ሪፎርም የሚያስፈልጋቸው መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ተቋማቱን ለማሻሻል ጊዜው አሁን ነው ያሉት ጠቅላይ ሚኒስትሩ በተለይም የፓርላማውን ልዩ ተሳትፎ እንደሚሻም ጠቁመዋል። አሸናፊ እንዳለ ፍትህና ገኛለን ብለው ወደ ፍትህ ተቋማት ያቀኑ አካሄድና ማስረጃቸውን ህጋዊ መንገድ ብቻ እንዲከተል ያደረጉ ግለሰቦች ፍትህ ማግኘት አልቻልንም አቃችን በገንዘብ ተመዝብሯል በፍትህ ተስፋ ቆርጠናል ሲሉ ያሰሙት ያለው ክስ ከቅርብ ጊዜያት ወዲህ በረከት ይያለ መጥቷል። እኔ በማስረጃ ብቻ ነው እኔ መከራከረው እኔ እውነት ይዤ ነው መከራከረው ከግን እውነት እንደማያሸንፍ አረጋግጫለሁ። አሁን እውነት ይያለሁ ብሎ ሰው ይፈረደልኛል ለማለት ኢትዮጵያ ምድር አይቻልም። አሁን ግን አይቻልም ስለ ፍትህ ያለኝ አመለካከት በጣም የዘቀጠ ነው በጣም እና የዚህ አይነት ፍትህ ነው ያለው ፍትህ የለም ሰው እኔን ጠርቶ ነው ሙስና የሚሰጠው ዝም ብለ በሀገር ደረጃ አስበው አንተ እኔን ጠርተህ ነው ሙስና የምትሰጠው ስትቀባበሉ ባይ እኔ እዛ ድረስ መቼ ሄዳለሁ ተናንቀን ፖሊስ ጠርቼ ለይልኛል ይክስ ደግሞ በቅሬታ አቅራቢዎች በኩል የሚደመጥ ብቻ ሳይሆን የህግ ባለሙያዎች እማኝነት ያለውና የችግሩ አሳሳቢነት በቀላሉ ሊታይ የማይገባው መሆኑን አጽንኦት ሰጥተው እየተናገሩበት ያለው ጉዳይ ነው። ሙስና ስንል ብዙ ገጽታዎች አሉት። ገንዘብ መቀበል አለመቀበል አንዱ ነገር ነው። በደንብ የሚታየው በደላላ መስራት፣ በተለያዩ ግንኙነቶች መስራት፣ ማና ነገር ስከብቶ መስራት በጣም ግልጽ የሆነና የሚታይ ችግር ነው። ለዚህ በሚታይ ሁኔታ ጥናት ቢደረግ አበበ ከበደ ተብሎ ተለይቶ ሊወጣ በሚችል መንገድ የሚታይ ችግር አለ። ሆነ ተብለው የሚደረጉ ስህተቶች ወይንም የስነ ምግባር ችግሮች፣ ፍርድን የማጣመም ችግሮች፣ በጥቅም በገንዘብ የመስራት በተለይ በገንዘብ የመስራት ችግሮች በስፋት ነው የሚወሩት። በስፋት መወራት ብቻ ሳይሆን በተጨባጭ 1 2 3 ብሎ ከሌ ይሄን አረገ እየተባለ በደንብ የሚነገር ጠቅላይ ሚኒስትር አብይ አህመድ በፍትህ ተቋማት ላይ እየተስተዋለ ነው ካሉት ሙስና ጋር ተያይዞ ከዚህ ቀደምም የችግሩን አሳሳቢነት የሚያሳይ ንግግራቸው የሚዘነጋ አይደለም። ዳሩ ግን ከግራና ቀኝ የጠቅላይ ሚኒስትሩን ሐሳብ ተከትሎ የተለያዩ መከራከሪያዎች ቢደመጡም ጠቅላይ ሚኒስትር አብይ አህመድ ግን የፍትህ ተቋማት ያገሪቱ ትልቅ ስብራት ሆኖ መቀጠላቸውን በማንሳት ዛሬም የህዝብ እንደራሴዎች ልዩ ትኩረት ይስጡበት ሲሉ የችግሩን አሳሳቢነት ገልጸዋል። ባለፈው ሌብነት በስፋት አለ በያንስቼ አንዳንዶች ካለምንም ጭንቀትና ስጋት ነገርየው ለመቃረን ሲፈልጉ ሰምቻለሁ። ዛሬ በደም ጠንከር አድርጌ መድገም ፈልጋለሁ። በፍትህ ስርዓት ውስጥ አቃቢ ሆኖ ዳኛ ሆኖ ፖሊስ ሆኖ በገንዘብ አልሰራም ቃለ መሐላ ገብቻለሁ ቃሌን ጠብቄያለሁ እምነት አለኝ የሚሉ ሰዎች አሉ። እነዚህ ሰዎች ግን በጓደኞቻቸው በቤተሰቦቻቸው ሞኞች ናቸው የሚሰደቡ። በእውነት የሚሰራ ሞኝ ነው ያልገባው ነው ያልሰለጠነ ነው ይሰደባል። ጓደኛ ይሰደባል እንደንተና አሁን ይለዋል በእግር ዶሴ ተሸከማል ይለዋል። እነሱ አላመማቸውም። ባለፈው ንግግር ሌብነት አለ ሲባል ዝም ብሎ ሳይሆን በቴሌግራም ግሩፕ ከፍተው ጉቦ የሚቀባበሉ ዳኞች አሉ። በቴሌግራም በሚስጥር አይደለም። እና ደግሞ እንትን ለመሆን አርበኛ ለመሆን ደግሞ አሉ የሚቀላቅሏቸው ጫዋታዎች። እንትናን ፈታው እንትናን አሰርኩ ይያሉ። እንደዚህ አይነት ቀልድ ጥሩ አይደለም። ተቋማቱን ለማሻሻል ጊዜው አሁን ነው ያሉት ጠቅላይ ሚኒስትሩ ይህም የሁሉንም ርብርብ እንደሚጠይቅ አስታውሰዋል። የፍትህ ስርዓቱ ጊዜው አሁን ነው። እስከዛሬ ጊዜ በነበረው ውስጥ በነበረው ኢንተርቬንሽን አልቻልንም። አሁን እንደምታውቁት በጀት እንኳን ሳይቀር ካስፈጻሚ አውጥተን ለፓርላማ ያስገባነው አሁን ነው። የፍትህ ስርዓቱ ብዙ ተደግፏል። መሻሻል ካለባቸው አሁን ነው ጊዜው። አሁን ከተበላሸ መሰረት ከተናደ መቼም አይቃናም። ለዚህ እውነተኛ የሆኑቱ
هاجر ميودو قالاتچون ميياكبرو سوتش تباباري هونو تنكارا ريفورم مسرات ينوربنال مكر بيتو جمروال اتناكرو لايتوبيا حزبم لهولاچن فويتا يمطال بيي تسفا ارغالو بنيا بكول يالو ناتناكرال በፍተ ቋማት ላይ የቀረቡ ያሉ ክሶች በተቋማት ውስጥ ህግና ስርዓትን አክብሮና ለህግ ተገዢ ሆነው የሚሰሩ ባለሙያዎችን እንደማያካትት ጠቅላይ ሚኒስትሩ አስተውሷል። የኢትዮ ቴሌኮምን 40 በመቶ ድርሻ ለመግዛትና ሶስተኛውን የቴሌኮም አገልግሎት ፍቃድ በማውጣት ወደ ገበያ ለመግባት ለሚፈልጉ ዓለም አቀፍ ድርጅቶች ይፋዊ ጥሪ ቀረበ። የኢትዮ ቴሌኮም ከፊል ሽያጭና የሶስተኛው የቴሌኮም አገልግሎት ሰጪ ፍቃድ የቴሌኮም ዘርፉን የማሻሻያ እቅድ ለማሳካት ወሳኝ እርምጃ መሆኑን የገንዘብ ሚኒስቴር አስታውቋል። ሩቶርቆ የኢትዮ ቴሌኮምን 40 በመቶ ድርሻ ለመግዛት ፍላጎቱና አቅሙ ያላቸው የውጭ ኩባንያዎች መወዳደር እንደሚችሉ ተገልጿል። ይህን አስመልክተው መግለጫ የሰጡት የገንዘብ ሚኒስትሩ አህመድ ሺዴ ከዛሬ ጀምሮ ባለው በአንድ ወር ጊዜ ውስጥ ኩባንያዎቹ ፍላጎታቸውን መግለጽ ይችላሉ ብለዋል። የኢትዮ ቴሌኮምን የ40% ድርሻ በዓለም አቀፍ የጨረታ ፕሮሰስ ለመሸጥ ከዚህ በፊት ተቋርጦ የነበረው ፕሮሰስ እንደገና በአዲስ መልክ ከዛሬ ጀምሮ በተለይ expression of interest ያላቸው አካላት በሚኒስትሪያችን በወጣው ዌብሳይት ላይ በሚወጣው መሰረት እስከ ዲሰምበር 19/2022 በፈረንጆች አመት ክፍት የሚሆን ይሆናል። ጠንካራና አቅም ያላቸው ዓለም አቀፍ ኩባንያዎች እንዲወዳደሩም ይደረግ ይሆናል። በዛ መሰረት መንግስት 40% የኢትዮ ቴሌኮም ድርሻ የሚሸጥ ይሆናል ማለት ነው። የኢትዮ ቴሌኮም ድርሻ በከፊል ለግል ኩባንያ ከመሸጥ በተጨማሪ በሀገሪቱ ሶስተኛ የቴሌኮም ኦፕሬተር ለማስገባትም እድሉ ክፍት መደረጉን ሚኒስትር አህመድ ሺዴ ገልጸዋል። ሶስተኛውን የቴሌኮም ካምፓኒ ላይሰንስ የጨረታ ሂደት ለማስጀመር የሚያስችል የምክክር ቅድመ ዝግጅት በሴክተሩ ለመግባት ከሚፈልጉ ዓለም አቀፍ ኩባንያዎች ጀምሮ ከዛሬ ጀምሮ የሚጀመር ይሆናል። ከዛ በኋላ መጨረታ ሂደቱ ይፋ የሚሆን ይሆናል። በዚህም ሶስተኛ ላይሰንስ አጠቃላይ የቴሌኮም ገበያውን ተወዳዳሪነት እና እድገት እንዲሁም የዲጂታል ኢኮኖሚያችንን እቅድ ለማሳካት በእጅጉ የሚያግዝ ይሆናል። መንግስት አሁን ባለው ሁኔታ ኢትዮጵያ ውስጥ ሶስት የቴሌኮም ኦፕሬተር በቂ ነው የሚል አቋም እንዳሉ የገለጹት የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ኢንቨስት ለማድረግ የሚፈልጉ በርካታ ኩባንያዎች መኖራቸውን ጠቅሰዋል። ኢትዮ ቴሌኮም ላይሰንስ አለው። ሁለት የውጭ ኩባንያዎች ደግሞ በተጨማሪ እንዲገቡ ነው ያሰብነው። ሶስተኛ ምንለው ከሳፋሪኮም ሌላ የሚገባውን ማለት ነው። ይሄን ኩባንያ በተመለከተ መጀመሪያው ሂደት አቋርጠን ነበር። አሁን አጠቃላይ ያለንበት የማክሮ ሁኔታ ጠንካራ ስለሆነ ሀገሪቷም የተረጋጋች ስላለች ኢትዮጵያ ውስጥ ኢንቨስት ማድረግ የሚፈልጉ ኩባንያዎችም ፍላጎት እንዳላቸው ስላየን ይሄንን ሂደት እንደገና መጀመራችን ነው ማለት ነው። ሁለቱም ሂደት ነው የሚጀምረው። ኢትዮ ቴሌኮምን ድርሻ ወደ ግሉ የማስተላለፍ በከፊል እንዲሁም ሌላ አዲስ ላይሰንስ ደግሞ የመሸጥ ሂደት ማለት ነው። አዲስ የቴሌኮም ኦፕሬተር ወደ ሀገር ውስጥ ለማስገባት በተጀመረው ሂደት ለአንድ ወር የሚቆይ ምክክር ተደርጎ ወደ ጨረታ ሂደት እንደሚገባ የኢትዮጵያ ኮሙኒኬሽን ባለስልጣን ዋና ዳይሬክተር ኢንጂነር ባልቻሬ ባገልጸዋል። እስከ ታህሳስ 7/2015 ድረስ ላንድ ወር ይሄን ኮንሰልቴሽን በማድረግ በኮንሰልቴሽኑ እናገኛቸውን መረጃዎች አሰባስበን ደግሞ ወደ የጨረታ ሂደቱን ግባር እንገባለን ማለት ነው። ከዛ በኋላ ስለዚህ እንግዲህ በተቻለ መጠን ይሄን የኮንሰልቴሽን ሂደት ካጠናቀቅን በኋላ ወደ ፎርማል የጨረታ ሂደት ገብተን ዘንድሮ ባለው ሁኔታ በተለይም ከፈረንጆቹ አዲስ አመት ጀምሮ እስከ ጁን ባለው ውስጥ ፈቃድ መስጠት የምንችልበት ሁኔታ ላይ ለመድረስ ምንሰራ ይሆናል ማለት ነው። 40 በመቶ የኢትዮ ቴሌኮም ድርሻ ለግል ተቋም ከተላለፈ በኋላ 60 በመቶ የሚሆነውን ድርሻ የሚይዘው መንግስት ተቋሙን የሚያስተዳድር ይሆናል። በኢቲቪ ዜና 57 በተከታይነት ቢዝነስ እና ስፖርት መረጃዎች ወደ እናንተ ይሻገራሉ። ከኔ ጋራ ዳግም ለሰዓት ላይ እንገናኛለን። መልካም ጊዜ።